ተጎራብተው የሚኖሩ ወልዶ የሳሙ ደግሞም በማኅበራዊ ትስስራቸው ከህብረተሰቡ ጋር ተግባብተው ይኖሩ አምስት የአንድ ቤተሰብ አባላት በህዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው የሸኒ ቡድን ሰለባ ሆነዋል ልዩ መንደር የሰደቃ ይባላል ነበሩ ወንድሞቼ ሀብታም ወንድሞቼ ነበሩ በሬ ዴልቡ ተቀርጸው ምርታማ በጣም በኃይለኛ የሚያመርቱ ነበሩ ወሊገሊ በለው ስብሰባ ላይ ጨረሷቸው ተመሽቱ በአንድ ሰዓት ጨረሱብኝ ወንድሞቿን በግፍ የተነጠቀችው ወይዘሮ ሐዋ ከቤተሰቦቿ ጋር ለአራት አስርት ዓመታት የተጠጋ ጊዜን አብራ ኖራለች ታጣቂዎች ግን ወደ ምዕራብ ወለጋ በአቡ ጋምቤል ዘልቀው በመግባት በሰደቅ አካባቢ የተኩስር ከፍተው ለብዙዎች ነፍስ መጥፋት ጉዳትና መፈናቀል ምክንያት ሆኑ ታጣቂዎች ለኩይ ተግባራቸው እንዲመቻቸው አደሮቹን ለስብሰባ ትፈልጋላችሁ ብለው ነበር የጠሯቸው 3 ሰባት ዓመት የኖር ሰላሳ ሰባት አመት ኑረን በሰላሳ ስምንተኛው አመት እንደዚ ሰሩ ስብሰባ ብለው ስብሰባ ላይ አርሶ አደር ገበሬ የኔ ብቻ ሳይሆኑ ስንት ገበሬ አልቀዋል ያለቁት አምስት ናቸው አንድ ደግሞ ትኬ የያዙ ከብ ጠባቂ ያላቸው የወረሞ ልጅ እሱንም ከቤት አውጥተው ስድስተኛ እሱንም ገለውታል በአንድ ቦታ ነው የተረፈረፉት እነዛን አንስቼ ወደ ቀብር ህዝብ ጋር እንዲቀበሩ አድርግ ያለው ሚስቲቱ ዘጠኝ ወር ጉዝናት ባልየው በጎና ወርቋል የአስር አመት ወጣቷ ልጅ በጎና ወርቃለች ትልቅ ወንድሙም በጎን ወርቋል የ15 ወጣቷ ልጅ ለትዳር የደረሰችው ልጅ እግሯን ተመታች ከዛ ደግሞ ያለው ወንድማቸው ደግሞ አሁንም አለ ተጀርባው ላይ ከዚህ ተጀርባው ላይ ተመታ ለሽብር ቡድኑ የተመረጠው ሰዓት አመሻሹ ነበር ባልተለመደ ሁኔታ ምሽት አንድ ሰዓት ስብሰባ ተጠራ ለንጹሐኑ በተጠሩበት ስብሰባ ግን የጠበቃቸው የሞት ድግስ ነበር አንድ ሰዓት ከምሽቱ ስብሰባ ብለው ጠሩ ስብሰባ ምን ያደርጉናል መቸም አብረን ነዋሪነን ምን ምን ችግር አለው ስብሰባው እናዳምጥ ብለው እነሱ ደግሞ የዋህ ናቸው ዝም ብለው ሄዱ ምን ምንም ጀገራ ምንም አልያዙም ተቀመጡ ወንበር ተደረገላቸው ከዛ በኋላ ቀደሏቸው በዚህ ምክንያት ነው ያለቁት ታናስበው ነው የመጡብን ነው ማንም የሚነካው ብለው ለተወሰነ ጊዜ አዘናጉን አታለሉን ማለት ነው ተቀመጡ የሚነካቸው የለም አሉ ከዛ በኋላ ተቀምጠን እያለ መጨረሻ ላይ ከበረሃ ላይ ከብቶችን መዝረፍ ጀመሩ የሚኒሻ አለ ከብቶችን መዝረፍ ጀመረ የሚኒሻን ከብት መውሰድ ጀመረ የሚኒሻን ከብት ያበቃ የገበሬውን ከብት መዝረፍ ጀመረ ንብረ መዝረፍ ጀመረ ከዛ በኋላ ግድያ ሰዎችን በመሰብሰብ በአንድ ቦታ ሰዴቀ በሚባለው ቀበሌ ውስጥ 28 ህዝብ በአንድ ቀን ሌሊት ማለት ነው ሀያ ስምንቱን ህዝብ በአንድ ቦታ ረገረጋቸው ይህ የአሸባሪው ኦነግሸን የግድያ ተግባር ግን በዚህ አላበቃም በንጹዋን ላይ ቃታ የሳበውም በሰደቃ ቀበሌ ብቻ አልነበረም በከብቶ የጥበቃ የነበሩትን ከብቶቻቸውን ዘርፎ እነሱም ላይ አፈሙዙን አዞረ የአይንም ማኞቹ የግድያ ዘመቻው ለነፍሰ ጥሮች አራራ ለአዛውንትም ያልተመለሰ ነው ይላሉ በረሃ ላይ ከብቶ የሚጠብቁ አስራ ስድስት ወጣቶች አስራ ወጣቶች ለነገ ለሀገሪቱ ብቁ የሚሆኑትን ወጣቶች አዛውንትም ከዛ ውስጥ አሉ አባቶች መርቀው የሚያሳድጉ አባቶቻችን በዛም ላይ አተናል በአንድ ቀለሪት ነው የሆነ ከዛ በኋላ ማንን ትተ ማንን እናነሳለን ከዛ አልፎ ደግሞ ደረባ የሚባል አገር አለ ከብት ነርተው ልጆች ወጣቶች እሱን እሱን የሚያካክሉ ወጣቶ በጋሪ ተጭኖ ሬሳው መጣ አባሰባት ነው አባ ስምንት ሰው ስድስቱን አንድ ቦታ ሰባቱን አንድ ቦታ ዲልባን ቀበር አብረን እያለ እኛስ ምን እኛንም ገቡብን ቤታችን መለኮስ ያዙ ንብረታችንን ማቃጣል ያዙ እኛማ ማን ቤትም አላ አንልም ልጆቻችን ዘንብታ ልጆቻችን ንብረት ማለ ያላልም ባቦ ጋምቤል ሰፈር የነም ማኞቹ ሞት ሽሽት አምልጠው ተሰደዋል አራሻ አንደ እርዳታ አርሶ አደሮች እርዳታ ጠባቂም ሆነዋል። አሁን በቢንሻንጉልጉም ክልል በአምባሲ ጊዜ መጠለያ ነው የሚገኙት እኛን ነው ጎዳን በህዝብ ስም የሚምለው አሸባሪ ሸኔ ነው ይላሉ ተጎጂዎቹ ጥቃቱ ሲደርስባቸው በመኖሪያ ቀያቸው የነበሩ ወገኖቻቸው እንደደገፏቸው ሸኔም ህዝብን እንደማይወክል በጥቃቱም ብሔር እንደማይነጥል ያነሳሉ እንደ ሸኔ ቢሆን አንድ ልጅ አይወጣም አንድ ሰው አይወጣም። ህዝቡ እያለቀሰ መንገድ ለመንገድ እያለቀሱ ነው የሸኝ እንዲያግዱ ተባራሪ ናቸው በሀገራቸው ላይ ለህይወታቸውን ሰለፈሩ እኛን አግደው ቆዩ ለማለት ተሸንፈው ሀቅማቸው በላይ ስለሆነ ዝም ብለው አሳልፈውን እያለቀሱ ነው እንደ ሸኔማ ህዝቡ ቢያመጥ ወይት እንወጣለን አንወጣም ህዝቡ አይደለም በዚያ በተፈናቃዮች ጊዜ መጠለ ያገኝናቸውም የሸኔን እኩይነት ያነሳሉ ቡድኑ ከህዝብ በተቃርኖ የቆመ የኦሮሞ ህዝብም ጠላት መሆኑንም ያሳምራሉ አባውኒ ኡመታ ኦሮሞ ለስሙ ለኦሮሞ ህዝብ ነው የቆምኩት ይላል ነገር ግን ልጆቻችንን አካላቸውን አጉሎ ትምህርት ቤታችንን አቃጥሎ ጤና ጣቢያቻችንን አውድመው መሰረተ ልማቶቻችንን ከጥቅም ውጭ አድርጎ ከሰው ያደረገን የኦሮሞን ህዝብ ለመበዝበዝ እንጂ ለእኛ ጥቅም የቆመ አይደለም እናም አይወክለንም ለሌብነት የተነሳ ነው